ካንዶር ካስር ቀናት በፊት በውድ ማለዳ የቁንጠሸሌ ነዋሪዎች ባይናቸው ያዩት በጆሮአቸው የሰሙት ዛሬ የሆነ ያህል ይታያቸዋል ይስማቸዋል እነ ወይዘሮ ዘነበች ለማ እነ ዘነቡ በዳዳ ባይነ ህልናቸው ላይጠፋ ይታተመውን ሁኔታ እንዲያስተውሱታል እኔ ህል በጥያዘራለሁ ሁድለታው የልደታለታ ባንድ ህል ሳዘራን ዶ ሄሮፕላን ዶ ክለፈለፋል ክለፈለፋል ምን ሄሮፕላን ክለፈለፋል አልኩ ትንሽ ልጅ አጠገብ ያለ አሁን ሲያልፍ ምንድነው ነገር ሄሮፕላን አንጃለት ሆነውን ችግር አግኝቶታል ያልከሰል እንዴ ዘጋንኩትን ህላል አዘራሁ ሲወርቅ አይ ሁላችሁ ያ ረብ ነው አደቀብየ በቅሰል እንዶ ሀገሩን ልብሰርኩት አልጭሱ ስንመጣ ምን ያው ሰርቋል ማለት ምንም ሌላ ምን አለ እንጂ አደጋ የደረሰ ጊዜ ከእንግዳ ጋር ነበርኩት 2 ሰዓት 20 ደቂቃ ነበር እንግዳ ያለ ይሄ ሮፕላን ልወርቅ ነው ቢዬ ሮጥ ቢዬ ሲወጣ እየነደደ ነው እየነደደ ሳይ ወደቀ ሲወርቅ ሮጥን መጣ ነው ስንመጣ ምንም የለ እንግዲህ ያው እየየ ብቻ ነው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን የበረራ ቁጥር ኢቲ 302 መንገደኞች አሰቃቂ ልፈት አውሮፕላኑ ለወደቀበት ለቁንጠሸሌ አካባቢ ነዋሪዎች አጋጣሚው አልቀሰው አዝነው የማይወጣላቸው ሆኖባቸዋል ጥቁር ለብሰው ነጠላ ዘቅዝቀው ሰለስት 12 40 ያወጡ እለት ከለት እየተንገበገቡ አሉ እንግዲህ ያው የየ ብቻ ነው ከዛን ወዲህ እስከ 12 ይኸው ዚውነን ዛሬም ይኸው 40 ነው ይኸው ዚውነን ህልናው ሃይዘን መጣን ይያዘን ነው ግን አዘኑ የጣናት ጫማ ያያየን እህ እሱን ተን በቃ ይሄው ብቻ ነው ያየሁት እኔ ሌላ ምንናገር ነገር የለም ያዋቂ እዚ ላይ አፈር ወርቋል እዚ ላይ አፈር ወርቋል እንደዚህ ተኛ አይቼ ብን ብዬ ሄድኩት ይሄንን ያያየን ህልማን ባላን ያን ሰሞን መቼም ሰው ይለወጣል እስከዛሬ ደህና ነን እነሱን እንግዲህ እንማቸው እንደዚህ ይሁን ይሆነ ረገፉ ምን እነሱ አይደሉም እኛ ነን ያለነው በሀገራችን ላይ እንዲህ ያለውን አደጋ የጣለብን እንጂ ምን ይጠየቃል እሱ ያዘኑ ነገር ይሄው ታን ለጀምሮ እስከዛሬ ድረስ ያቋረጠ ሰው የለም ብዙ እየተመላለሰን ነው እናቶ ተካልኝ እናቶ ጌጡ እናቶ አበራ እንደነ ወይዘሮ ዘነቡ ሁሉ አንድም ቀንም ቢሆን መልካቸውን አይተውት ስማቸውን ሰምተውት ለማያውቋቸው ግን ደግሞ በሰፈራቸው ከሚያርሱት ከማሳቸው ለወደቁት ሰለስት 12 40ውን ንፍሮ እየቀቀሉ ጠላ እየጠመቁ አውጥተውላቸዋል አንብተውላቸዋል በየቤተክርስቲያኑም ቢሆን በየመልካውም ቢሆን በየሴራ ሁሉ እየተለመነላቸው ነፍሳቸውን ገነት ይጨምርልን ይያል ንስካሁን ራሱ አዘኑ በጣም ኃይለኛ የተሰማን ያው 14 አንስተን እስከ 40 ነው አሁን በጣም በጣም አርጎ በየቤቱ ያዘነ ነው አቅም ደካማ ወጣታው ሽማግሌ አላለም በጠቅላላ ያዘነን ያለነውኛ ምን ይደረጋል ምንም አይደረግም እንግዲህ መሸም ነፍሳቸውን ገነት ይጨምርልን 40ውም ደግሞ እስቲ ዛሬ ወገኖቻችን ናቸው ዘመዶቻችን ናቸው ዛሬ አዳም እንዲህ ሲሆን አለቀሰ አዳም ዳቦም ጠላም እየተዋጣ በድር ላይ እየተገዛ ነው ይገዛል ይመጣል ይሰጣል በቃ እንደ ራሳችን ነው አዘን እንትን ያለ አገራችን ንፍሮ በኩምታል ቆሎ በኩምታል ሰርተን ያስራ ሁለት ሁለታ ሰው እንዳይራብብን ብለን ንፍሮ እና ቆሎ ከሩቅ የመጡ ስላሉ ያን ነገር እንደዚህ አርግተን ቸኘናቸው የ157 ሰዎችን ህይወት የቀጠፈው የአውሮፕላን አደጋ 40 ቀን ቢሆነውም ዛሬም ያከባቢው ሰዎች እንዳዲስ ያንገበግባቸዋል ያስነባቸዋል ሀዘናቸው ይበረታ ከስጋ ዘመዶቻቸው ከልጆቻቸው ሞት በላይ መራር ነው በጣም ነው የተሰማነው ነው ከወለድ ነው ልጆች በላይ ነው እኛ ዘን የተሰማለኛ ግን ከዛም በፊት ደና ቆንጆ አልጋ ላይ ምንተኛውን ምኑን ተኛን ብለን ምሬ ቶርደን እስከዛሬ ምሬን ነው ምንተኛ ምንድነው ተሰማን የነሱ አዘን እነሱ እዚህ እንደዚህ ሆኖ ምን ብለን አልጋ ላይ እንተኛለን ብለን እስከዛሬ ምሬቷን ጠርገን ነው ምናለው ካሰቡት ሳይደርሱ
ከስድስት ደቂቃ በራ በኋላ በቁንጠሸሌ ለቀሩት የኢትዮጵያ አየር መንገድ መንገደኞች በኦርቶዶክስ ክርስትና እምነት መሰረት የ40 ቀን መታሰቢያ ተደርጎላቸዋል። የሃይማኖት መሪዎች የሟች ቤተሰቦች በተገኙበት 40ውን የአካባቢውና የቢሾፍቱ ነዋሪዎች አውጥተውላቸዋል። ከእንግዲህስ ሐዘኑ አይበቃም ወይ ብለናቸው ሙት አመቱ ሳይወጣ እንዴት ተደርጎ ብለውናል። አይ እንግዲህ ገና ምን ያበቃል? ወስደው ሙት አመታቸው ድረስ ምን ያበቃል? ያው መቼም ሙት አመት ሲወጣ መቼም አይቀርም መብቃቱ እንደዛው። አውሮፕላኑ በወደቀበት ስፍራ የሚኖሩት ነዋሪዎች ለሟቾች ማዘናቸው፣ መተከዛቸው፣ 3240ውን ማውጣታቸው፣ ነጠላቸውን ማዘቅዘቃቸው፣ ካልጋው ርደው ከመሬት መተኛታቸው ምክንያቱ ስለሚያውቋቸው ዘመዶቻቸው ስለሆኑ ወይንም እንደ ወቅቱ የኢትዮጵያ ሁኔታ የብሔራቸው አባል ስለሆኑ አይደለም። ምክንያታቸው አንድና አንድ ብቻ ነው። ሟቾቹ ሰው መሆናቸው።